አዳዲስ የፈጠራ ሀሳብ ያላቸው ወጣቶች የፋይናንስ እጥረት እክል እየፈጠረባቸው ነው። ይህንን ችግር ለመፍታት ደግሞ የስራና ክህሎት ሚኒስቴር እየሰራም ይገኛል። በዛሬው ዕለትም ከኢትዮጵያ ልማት ባንክ ጋር በጋራ ለመስራት የሚያስችለውን ስምምነትም ተፈራርመዋል። ስምምነቱ የፈጠራ ሀሳብ ያላቸው ወጣቶች ተጠቃሚ እንዲሆኑ የሚያግዝ ሲሆን ከ43 ሚሊዮን የአሜሪካን ዶላር በላይ ተመድቦለታል። በቂ ኢንተርፕራይዞች የሉንም። በግብርና ላይ የተሰማሩ እያደገ የመጣ ቁጥር ያለ ቢሆንም ለዚህ የሚሆን ፋይናንስ የተገኘ ስለሆነ ቀደም ሲል የተስማማ ነው ስምምነት አካል ሆኖ፣ ነገር ግን የራሱ ባህሪ ስላለው ደግሞ ተጨማሪ አግሪመንት ወይም የመግባቢያ ስምምነት እንድናደርግ ተፈላጊ ስለሆነ ነው የዛሬውን ስምምነት እያደረግን ያለ ነው። እንግዲህ ሀገራችን እንደምታውቋት የወጣቶች ሀገር ነች። ሀገራችን ብዙ ስራ ፈጣሪዎች ያሉባት ሀገር ነች። ይህንን በፋይናንስ ለመደገፍና ስራ ፈጠራቸውን ወደ መሬት አውርደው ሀገር የሚጠቅሙበትን ያለምንም ፋይናንስ ተግዳሮት ወደ ስራ ማስገባት የሚችሉበትን ሁኔታ የሚፈጥር ነው። አጠቃላይ እንትን ለማድረግ የሚሆን ወደ 12.4 ሚሊዮን የአሜሪካን ዶላር የሚያህል ነው። እኛ በኩል ፕሮግራም የሚካሄደው አጠቃላይ ወደ 43 ሚሊዮን የአሜሪካን ዶላር ነው ፕሮግራሙ የሚይዘው። ስምምነቱ የስራ ፈጠራን በማበረታታት ኑሮን በግብርና ላይ ለመሰረተው ማህበረሰብ ጠቀሜታ አለው ነው የተባለም። ልዩና አዳዲስ የፈጠራ ሀሳብ ያላቸው ወጣቶች በሚኒስቴር መስሪያ ቤቱ በኩል የእቅዱ ተጠቃሚ እንዲሆኑ እንደሚደረግም ነው የተገለጸው። በተለይ ደግሞ አሁን በተጀመረው የማክሮ ኢኮኖሚክ ሪፎርም እንቅስቃሴ መሰረት የገቢ ንግድን በሀገር ውስጥ ምርት መተካትና ኤክስፖርትን ደግሞ ማበረታታት ላይ ትልቅ ትኩረት የተሰጠው በመሆኑ ይሄ አሁን እኛ የተፈራረምንበት ወደ ስራ ሲወርድ ወጣቶች በዚህ ላይ ከፍተኛ አስተዋጽኦ እንዲያደርጉ የሚያደርግ ነው የሚሆነው። እንደ ሀገር የያዝነውን ሀገር በቀል የኢኮኖሚ ሪፎርም በማሳካት ሂደት የወጣቶቻችንን አቅም በግብርናው ዘርፍ ለመጠቀምና ራስን ለመቻል የጀመርነውን እንቅስቃሴ አልፎ ተርፎም ምርቶቻችንን ወደ ውጭ ኤክስፖርት ለማድረግ ለጀመርነው እንቅስቃሴ የራሱ የሆነ አበርክቶ ይኖረዋል ተብሎ ይታሰባል። ከግብርና ዘርፍን ባሻገር በሌሎች ኢኮኖሚያዊና ማህበራዊ ዘርፎች የፈጠራ ሀሳብ ያላቸውን ወጣቶች ለማበረታታት የሚሰራው ስራም ተጠናክሮ ይቀጥላል ነው የተባለው። እውቀት መር ኢኮኖሚ ግንባታ ስርዓቱ ከኢኖቬሽን ውጪ አይሆንምና የዛ አይነት ቫሉ አዲሽን ያላቸው ለብዙ ዜጎች የስራ እድል መፍጠር የሚችሉ የስራ መስኮች ላይ ትኩረት ባደረገ መልኩ በጋራ የምንሰራቸው ስራዎች አሉ። ከአፍሪካ ዲቨሎፕመንት ባንክ ጋር የጀመርነው የመጀመሪያው ነው። እዚህ ላይ እየተጨመሩ የሚሄዱ ሌሎች አጋርና አጋዥ አካላትም ይኖራሉ ብለን ተስፋ እናደርጋለን።